አምሮ ለውጥ እስካላገኘ ድረስ ህይወትህ ተመሳሳይ አእምሮ የጦር ሜዳ ባትልፊልድ ነው ይባላል በአእምሮ ኩስ ምን አለ ነው የመጀመሪያውና የመጨረሻው ትልቁ ሚና የሚጫወት አምሮ የተማረውን ነገር ነው ወደ ውጭ አውጥቶ መያሳይ አምሮ ደርሻ እርሻ ተካልበት ይበቅላል ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱንም ስትመለከታቸው የሚያመለክቱት ስለ አእምሮ የዛን ጊዜ እውቀትን ስታበዛ ይላል ከዛ በኋላ እግዚአብሔር መፍራት አውቃል አምሮ እያደገ ወይም ደግሞ አምሮ እየሞተ የሚሄድ ነው ፍርሃት ሌላ የሚያገኘው ቤዚክ የሆነ ጭንቅላትን የሚይዝ ነገር ነው አእምሮክ ያንተ አቅም ነው አምሮክ የያንተ ችሎታ ነው አእምሮክ ያንተ ምጥቀት ነው አእምሮክ ከልብ የነግርሃለሁ መንፈሳዊ ህይወትህን የሚያሳድግ ሰላም ለእናንተ ይሁን ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ዛሬ ደግሞ በተለየ መልክ ማለትም በዚህ ተከታታይ በሙሉ በሆነው ትምህርቶቻችን ማለትም በዚህ በአእምሮን በተመለከተ የምናቀርበው ፕሮግራሞች እንደተጠበቁ ናቸው እግዚአብሔር እንደረዳን መጠን በዚህ አመት ላይ ጧጧት ላይ በሙሉ የምንማረው ስለ አእምሮ አንደኛው ክፍል ይሆናል ምክንያቱም በቤተ ክርስቲያን ውስጥ ትልቅ የተረሳ ነገር ቢኖር የአእምሮ ትምህርት ነው ሰው ደግሞ የሚኖረው በዚህ አእምሮ ጋር በተያዘ ነው ምንም መንፈሳዊ ስለሆነን አምሮችንን ጥለን የምንጓዝ ሰዎች አይደለንም ስለዚህ ዛሬ ብዙ የምንመለከተው የቤተ ክርስቲያን ችግር ወይም አገልጋዮ አገልጋዮቿም ችግሩ የአምሮ ጉዳይ ይሆናል ስለዚህ ትናንትና ላይ ስንማር የተማር ነው ነገር የመጨረሻው አእምሮ ልቀት ወይም ደግሞ አእምሯችን የመጨረሻው ደረጃ በሚለው ነበር የተመለከት ነው ስለዚህም አእምሯችን የተከፋፈሉ ክፍሎች አሉት ስለዚህ ሳምንቱ ሙሉ በዛኛው ስንማር ነበር አሁንም ደግሞ ዛሬ የምንመለከተው በዚህ በአእምሮ ዙሪያ ላይ ያለ አስተሳሰብ ወይንም ደግሞ በአእምሮ ዙሪያ ላይ ያለ አመለካከት መቀየር ያለበት ነገሮች አሉ እነኚህ መቀየር ያለበት ነገሮች ውስጥ የመጀመሪያው የምናስባቸው ነገሮች ማለት አእምሮ ራሱ ምን ምን ማመንጨት ይችላል ወይም ምን ምን ተምሯል ባይዘው አምሮ የተማረውን ነገር ነው ወደ ውጭ አውጥቶ የሚያሳየው እንጂ አምሮ ከራሱ ብልጭ አድርጎ ይሄ ነገር ብሎ የሚነግርህ ነገር አንዳች ነገር የለም በምንም መንገድ አማኝም አማኝም አቱን በራሱ ብልጭ ብሎ የሚመጣል ምንም ነገር የለም የተማረውን ያወቀውን ወይንም ደግሞ የተዘራበትን እሱኑ ነው የሚሆነው ስለዚህ የተዘራበት ምን አለ አምሮክ ላይ የተዘራው ነገር ነው የሚበቅለውና እንደ እርሻ ነው ብያለሁ እየፈለግከው ተካልበት ይበቅላል በምድር ላይ ፈርታይል ወይም የተመቻቸ ለመሬት ማን ነው ቢባል አምሮክ ነው በጣም አስገራሚ ነገር አምሮክ እሱ ብቻ መሆኑ አይደለም አምሮክ አስገራሚው አስደናቂው ነገር ደግሞ ምንድነው ነው ታዛዥክ ነው ምንም ነገር እዘዘው ይሰራላል አውቀህም ሳታቀው እዘዘው ይሆንላል ስለዚህም አምሮክ ኖ ያልከውን ኖ ነው የሚለው የስ ያልከውን የስ ነው የሚለው አንተው ራሳ ሰልጠነህ እንጂ የምታንከራትተው ሌላ ሆኖ አይደለም ስለዚህም ጉዳዩ ያለው አንተ ጋር ስለሆነ መጽሐፍ ቅዱስ ሲያስቀምጠው ሪኒድ ዩር ማይንድ ኢን ጋድስ ወርድ አለ ማለት አእምሮህን ምን በለው ለውጠው ቀድሰው ወይም ደግሞ አስተካክለው በማን በእግዚአብሔር ቃል አየ አሁን ማስተካከለው አንተ ውስጥ ነው ያለው አእምሯችንን አንድር ሳብጀክት እናደረጓለን ይላል ሌላኛው ቦታ ማለት ምንድን ነው እናስገዘዋለን ስለዚህ አእምሮ መግዛት ያለበት አንተ ነው ሰውነታችንን ለጥቂት ጊዜ ማስለመድ አለ ለምን ይጠቅማል ላሁን ይጠቅማል ሰውነትን ግን ግን ለሌላኛው ዓለም ማስለመድ ለአሁንና ለሚመጣው ምን ይላል ይጠቅመናል አለ ስለዚህ አንተ ጋር ነው የሚያውረው ጳውሎስ ወይ ሴጣን አደለም አእምሮህን የሚጫወተው አለ ወይ ከበደ አየለ ወይም ደግሞ ሰዎች አደለም አእምሮ አንተነ ባለቤቱም ልንገራችሁ አንድ ሌባ በሆነ ቤተሰብ ውስጥ የሚያድግ ልጅ በጣም የሚደንቀው ነገር ወንድሞቹ ቶቹም ሌባ ሆነው እሱ ግን ፈጽሞ ሌብነት የማይወዳለ ምግድ ነው ሲባል ወደ እሱ ሌብነቱን እዛው ተምሮታል ነገር ግን አልፈልገውም ይሄ ለእኔ አይጠቅመኝም ብሎ ራሱን ስላወጣ ከሌብነት ነጻ ወጣ ወይም አካባቢው በሙሉ ሌባ እንትን ና ወይም ተደባዳቢ ምናምን ከሆኑ መካከል አንድ ሰው ደግሞ እዛው መካከል ላይ እየኖረ ኖ ይሄ ለኘ አይመችም ብሎ የሚወጣ አለ ስለዚህ አእምሮውን እንዴት ነው የምታሰለጥ ነው ድጋሚ ላለ አእምሮውን እንዴት ነው የምታሰለጥ ነው አእምሮውን የምታሰለጥ ነው አንተነ ባለቤቱ አንተነ እንዴት አድርገ ማሰልጠን የምትፈልገው በግድ አካባቢው ተጽዕኖ ሊያመጣ ቢሞክርም ነገር ግን ኖ ይሄንን ወደ እኔ አላስገባውም የእኔ አይደለም ድርሻ አይደለም ብለ ከቆም ከልቤ ነግራለሁ አምሮ አብሮክ ይቆማል ኪቆማል ምክንያቱም አምሮ ታዛጅ ነው መቶ በመቶ ንቅንቅ አይልም አምሮ ታዛጅ ነው ስለዚህ አምሮ ግን ባሪየርስ ምታረጋው ወይም ቀንበር ምታጭንበት አንተ ነህ ድጋሚ ላለው አምሮን ቀንበር ምትጭንበት አምሮን ሰላም ምትጭንበት አምሮን በረከት ምትጭንበት አንተ ነህ እንደፈለክ አድርገ መጫን ምትችለው አንተ ነህ ለምሳሌ አምሮክ ደደብ ብለው ሰው ሲያውሩ አንተ ግን አእምሮህን ኖኖ ደደብ አደለውም ምን ላድርግ ይህንን ነገር መማር አለብኛል ተማርክ ከዛ ደደብ ባሉ ቦታ ላይ አንተ ማስተርስን ወይም ደግሞ ፔችን ሰርተ ታሳያቸዋለ ከዛ ምንድ ሲባል አሳየዋቸው ትላለ አእምሮክ መቼም ደደቦ ነው ያቅም አንተ ደደብ ነኝ ድረስ ነገሩ ያለው አንተ ጋር ነው ማለት ነው ስለዚህ አንተ ጋር ካለ ነገሩ እንዴት አድርገን እንስራው አሁን ዋናው እንግዲህ መስራት ያለብንን ነገር ማወቃችን ነገር ችግሩን ካላወቅከው በስተቀር ደግሞ መፍትሄ አትችልም። የነገሮች ሁሉ መፍትሄ ችግር መሆኑ ነው ድጋሚ የነገሮች ሁሉ መፍትሄ ችግር መሆኑ ነው ስለዚህ ችግር መሆኑ የነገሮች ሁሉ መፍትሄ ከሆነ ችግርን አትጥላው ችግሩ መፍትሄን ይዞ ነው የሚመጣው ማለት ነው ስለዚህ ችግሩ መፍትሄን ይዞ የሚመጣ ከሆነ የዛ የችግሩ ውጤት መፍትሄ ነው ብለን ምታምን ከሆነ እንግዲህ አውስ ዛሬ ጀምረን እንግዲህ ተከታታይ ቀናቶች ደግሞ በእግዚአብሔር እንደረዳ መጠን በአእምሮ ላይ በተመለከተ መፍትሄ የሆነውን ነገሮችን ለማምጣት ችግሮቹን ነቅሰን እናወጣቸዋለን ችግሮቹን ካወቅ ናቸው መፍትሄው በጣም ይቀለናል ብያም ሆናለሁ ምክንያቱም እያንዳንዱ ነገር ምንድን ነው መፍትሄ የተፈጠረለት እንጂ ችግር ሆኖ አይደለም ራሱ በዛ የተፈጠረው ነገር ምን ያመጣል መፍትሄን ይዞ ይመጣል ማለት ነው እያንዳንዱ ነገር በጋ ካለ ክረምት አለ ጨለማ ካለ ብርሃን አለ ስለዚህ እያንዳንዱ ነገር መፍትሄ አለው ማለት ነው ስለዚህ ለጨለማ መፍትሄው ብርሃን ነው ለክረምቱ መፍትሄው በጋ ነው በቃ አለቀ እንልክ እንደዚሁ የመዝራት መፍትሄው ደግሞ ምንድን ነው ሲባል ማጨል ነው ስለዚህ እንግዲህ አውስ እንደዚህ ተለዋዋጭ የሆነ ታሪክ ነው ያለው ስለዚህ መፍትሄን ስታቀው ችግሩን ስታቀው መፍትሄ ታቃለ አንድ ነገር ብቻ ተረዳ የኔ ጉዳይ እንደ እንቁላል ነው ፈጥኖ የተፈጠረው ወይንስ ዶሮ ነው እያልክ ከተከራከርክ ዘመንህ ሙሉ ትበላለህ ነገር ግን ችግር አለ በቃ ችግሩን ነው አውቃል ችግሩን ካወቀው መፍትሄ አውቃል በጣም ያስደስታል ድጋም ይላል ችግር አለ አዎ አለ ችግር ካለ መፍትሄ አለ ስለዚህ አሁን ችግሩን ላውራቅ ችግሩን ስታውቅ እኔ ውስጥ ያለው ችግር ይሄ ነው ብለ ካመንክ መፍትሄው ደግሞ በጣም ይቀላሃል ማለት ነው ስለዚህ ተከታታይ የሚሆኑ ትምህርቶች አእምሮ ስለሆነ ማስተምረው ጧት ላይ እንድትከታተሉኝ በጣም እጠይቃችኋለሁ ምክንያቱም ወደ ስራ መሄዱ ወይም ወደ ስራ ማትሄዱ እቤት ውስጥ እስካላችሁ ድረስ ብታደምጡኝ እና ተጠቃሚ ሰው ብትሆኑ ምንም አስር ደቂቃ የሚጎዳችሁ ነገር ያለ አይመስለኝም ነገር ግን አስርዋ ደቂቃ የህይወትን ሩጫ ሁሉ ታስተካክል ይሆናል ድጋሚ ላለ የህይወትን ሩጫ ሁሉ ታስተካክል ይሆናል ዘመናቶችን የበላብህን በ አስር ደቂቃ ውስጥ ለውጥ ታመጣ ይሆናል ስለዚህም አንድ ነገር አምናለው በራሳችሁ በህይወታችሁ ላይ ችግሮች አሉ ብዬ አምናለሁ ማለት ማንም ሰው ከችግር ነጻ አይደለም ስትፈጠር ችግርን ፈቺ ተብለ ነው የተፈጠርከው ድጋሚ ላለሁ ስትፈጠር ችግርን ፈቺ ነው ተብለ ነው እንጂ ተፈጠርከው ያለ ችግር የተፈጠረ እዚህ ምድር ላይ አንድም የለም ኢቭን እንኳን የጌታችን ኢየሱስ ክርስቶስ ችግር ሶልቭ ለማድረግ ነው የመጣው ስለዚህ ችግር የለብኝም ካልክ ወንድሜ በቃ ያለው ጨረቃ ላይ ነው አየር ላይ ነው ያለው ማለት የፈለገ ንፋስ ይዞ የሚሄድ ሰው ነው የምትሆ ነው ችግሩ የሆነው አንተ ጋር ነው እንጂ ችግሩ የሆነው ሌላ ጋር አለም ችግሩን በህይወት ላይ እንዲሆን ያደረገው የአንተ ጭንቅላት ሲስተም ነው ስለዚህም ችግር አለ አሁን አለ ችግር ከሌለ በህይወት የለህም በቃ አለቀ እንዲብዬ ላውራ ችግር የሚለው ነገር አማርኛችን ችግር ብሎ ስለሚያወራ እንጂ የቻይናን ቋንቋ ብጠቀም በጣም መልካም ነው ቻይና ቋንቋ ላይ ችግር የሚባል ታሪክ ተፈጥሮም ተጽፎም ማቁም ምን እንደሆነ ችግር አቁም እኛ ጋር ስንመጣ ችግር ብለ ስታወራ ብዙ የምታውራው ነገር አለ ነገር ግን መፍትሄ እንዲሆን ብለው ቻይኖች ያደረጉን ነገር ችግር የሚባል እዚህ ምድር ላይ ኤግዚስት አያደረግም ነው የሚሉት በጣም ይገርመኛል ስለዚህም ችግር የሚባል ቋንቋቸው ላይ የለም ምንድ ያለው ቻሌንጅ ወይም ደግሞ የሚጋፈጥ ወይም ደግሞ በህይወት ላይ የቀረበልህ ነገር ምን ለምሳሌ አዳም ተፈጠረ አዳም ሲፈጠር አዳም የተፈጠረው ከችግር ጋር ነው ወዘር ዩ ብሊቭ ኦርኖት ቻሌንጅ ኮ የሚያደረገው ነገር ጋር ነው ስለዚህም ቻሌንጅ የሚያረገው ነገር ምን አለ ምድርን አብጃት አስተካክላት እንደምትወደው መጠን ቅርጽ ስጣት ስለዚህ ለሱ የማትም ጎረበጠ ድንጋይ ሲያገኝ ጠርቦና አስተካክሎ ወይ ቤት ይሰራበታል ወይንም ደግሞ ይተኛበታል ወይም ደግሞ ከለላ ያረግበታል ያየ ድንጋዩ የሚጎረብጥ የነበረውን ነገር ምንድን ነው ሲባል የሚሰራው ለምሳሌ አንድ ሰው ድንጋይ ቢወረውርብ መልሰ ብትወረውረው አንተው ራስ መጨረሻ ምን አይነት ቢባል ድንጋይ ራስ የሚባለው ነገር አማሮች የሚተሩት ተረታለ ነገሩ ግን ምንድ ነው ሲባል የተወረወረብን ድንጋይ ግን ሰብስባሃቸው ምን ምትን ብትሰራባቸው ምንድ ነው ቤት ብትሰራባቸው ለሌላ ሰው ምንድላል ትተርፋለ አንተ ጠቢብ ከሸክም ራክ ማለት ነው ስለዚህ በሌላ አማርኛ ደግሞ እንመልከት ፍሬ የሚያፈራ ዛፍ ድጋም ይላል ፍሬ የሚያፈራ ዛፍ ድንጋይ ይወረወርበታል ይላል እውነተኛ ነገር ፍሬ የምታፈራበት ዛፍ ድንጋይ ስለሚወረወርበት በህይወት ዘመን ላይ የሚወረወርብህ ነገር አለ ወይ አዎ አንተ ጋር ፍሬ አለ ማለት ነው ስለዚህም አንድ ነገር ተረዳ መልካም ነገር ከሆነ ያለ አንተ ጋር አንተ ጋር የሚመጣ ነገር አለ ማለት ነው ድጋም ይላለሁ ብዙ ክፉ ነገሮች ከመጡ ብዙ የምትሰራቸው ነገሮች አሉ ስለዚህም ሸክም የሆነ ምን አለ ምንም ደግም ይላሉ ሸክም የሆነ ምን አለ ምንም ሸክሙ የሆነውን ነገር እንዴት እንጠቀምበት ነው ለምሳሌ ሰዎች ትልልቅ ህንፃን ለመስራት በህይወታቸው ውስጥ ትልልቅ ህንፃን የሚሰሩት ለካ የድንጋዮች ክምር ነው ሌላ ምንም ትርጉም የለም ጭቃ ዝፍጦ ነው ምናምን የድንጋዮች ክምር ነው ትልልቅ ህንፃ ነው ያልከው ስለዚህም ሰዎች የተጠቀሙበትን ካስተዋልክ እንዴት ነው ሲባል ሸክም ይበዛባቸዋል ሸክሙ እንዳይበዛቸው ግን ክሪክ ምናምን የተለያዩ ነገሮች ተጠቀሙና ማሽኖችን ተጠቅሞ በቀላሉ ከዚህ በኋላ ሰው ተሸክሙ የማይወጣውን ነገር መስራት ጀመሩ አየ ትውልድ መካከል ላይ ያለ ነገር በማቅለል የሚኖር ነው ለአንዱ ሸክም የነበረበት ለሌላው ሰው መጫዋቻ ሊሆን ይችላል ስለዚህም ሰዎች ሸክም አለ ካሉ መፍትሄ አለ ማለት ነው ድጋሚ ሰዎች ሸክም አለ ካሉ መፍትሄ አለ ስለዚህም ነገ ላይ እያንዳንዱ ሸክም የሚሆንብንን ነገሮች እንማራለን ድጋሚ ይላለሁ አእምሯችን ላይ ሸክም የሚሆኑ ነገሮችን እንመለከታለን ነጻነታችን እዛ ውስጣለና እስቲ ለማንኛውም ምንጸልይ ለነገ እንዘጋጅ አባት ሆይ በጌታ በኢየሱስ ክርስቶስም በዚህ ሰዓት ላይ እናገራለሁ ሸክም የሆነው ነገር ከላያቸው ይወርድ ዘንድ ችግሩን ነቅሰት አሳያቸው ዘንድ በምናስተምርበት ጊዜ አይናቸው ይከፈት በኢየሱስ ስም አሜን